በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አማስሩ ወሰኒው ለመጋቢት በዛቲ ዕለት ፈኖ እግዚአብሔር ለሚካኤል ሀበ በለዓም መሰግል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መጋቢት 12 በዚች ዕለት ሚካኤልን እግዚአብሔር ወደ ጠንቋዩ በለዓም ላከው። እስራኤልንም ይረግማቸው ዘንድ ባላቅ በጠራው ጊዜ አህያው በሰው አንደበት እስከተናገረች ድረስ አስደንግጠው መርገሙንም ወደ በረከት መለሰው። እስራኤልንም ይረግማቸው ዘንድ ባላቅ በጠራው ጊዜ አህያው በሰው አንደበት እስከተናገረች ድረስ አስደነገጠው መርገሙንም ወደ በረከት መለሰው። በአማላጅነቱም ሚካኤልም በአማላጅነቱ ለዘላለሙ ይጠብቀን። ለእግዚአብሔርም ምስጋና ይሁን ለዘላለሙ አሜን። ሰላም እብል ለዘይቀድም ጾታሁ እምለቀውማት ነፍሳት ለብሉ የመዋዕል ታይተክነፊሁ ሚካኤል ካህል ለመልእክተ ዲያቆን በአምሳሊሁ ይቅትል እደዋን ነፍስየ ይዞ በእዴሁ ከመርእዎሙ ካልአን ይፍርሁ። በዚችም ዕለት የከበረና የተመሰገነ የእስክንድርያ ሊቀ ጳጳሳት ለአባቶች ሊቃነ ጳጳሳት 12ኛ ተሿሚ የሆነ የድሜጥሮስ ድንግልናው የተገለጠበት ሆነ። የመገለጡ ምክንያትም እንዲህ ነው። ከእርሱ በፊት ሊቀ ጳጳሳት ለነበረው ለቅዱስ ዮልያኖስ መንፈቀ ሌሊት በሆነ ጊዜ ከእግዚአብሔር የታዘዘ መልአክ ተገልጦለት አንተ ወደ ክብር ባለቤት ወደ ክርስቶስ ትሄዳለህ፣ የወይን ዘለላ ይዞ ነገ ወደ አንተ የሚገባ ሰው ከአንተ በኋላ ሊቀ ጳጳሳት ሊሆን የሚገባው እርሱ ነው አለው። ማግስት በሆነ ጊዜም ከበረና የተመሰገነ ድሜጥሮስ የወይን ዘለላ ይዞ ወደ ከበረ ዮልያኖስ ዘንድ ገባ። ቅዱስ ዮልያኖስም ያዘው፣ ከእኔ በኋላ ሊቀ ጳጳሳታችሁ እነሆ ብሎ ለሕዝብ አስረከባቸው። ስለ እርሱም የእግዚአብሔር መልአክ እንደገለጠለት ነገራቸው። አባ ዮልያኖስም ባረፈ ጊዜ በወንጌላዊ ማርቆስ ወንበር ላይ ሊቀ ጳጳሳት አድርገው ሾሙት። በወንጌላዊ ማርቆስ ወንበር ከእርሱ በቀር ሚስት ኑራው የተሾመ የለም። ሰይጣንም በሰዎች ልቦና አደረ፣ በእርሱ ላይም በመናገር የሚያሙት ሆኑ። ስለዚህም ነገር ከእግዚአብሔር የታዘዘ መልአክ ለቅዱስ ድሜጥሮስ ተገልጦ እንዲህ አለው፣ ከሕዝቡ የሚያሙ አሉና ከልባቸው ጥርጥርን ልታርቅ ይገባሃል። ከሚስትህም ጋር ያለውን የገድልህን ምስጢር ልትገልጥላቸው ይገባሃል። አንተ ራስህን አድነ፣ በአንተ ምክንያት ሌሎች ይጠፉ ዘንድ አይገባህም። ቸር ጠባቂ ከሆንክስ ወገኖችህን ለማዳን ታገል። ማግስት በሆነ ጊዜም ይህም መጋቢት 12 ቀን ነው፣ የቁርባንን ቅዳሴ ቀደሰ። ህዝቡንም እንዲጠብቁ እንጂ ከቤተ ክርስቲያን እንዳይወጡ አዘዛቸው። ደግሞ እሳትን እንዲያነዱ አዘዛቸው። ወደ ሴቶች መቋሚያም ልኮ ሚስቱን አስመጣት። ከስራው የተነሳ ህዝቡ ያደንቁ ነበር፣ ምን ሊሰራ እንደፈለገ ህዝቡ አላወቁምና። ከዚህም በኋላ ቅዱስ ድሜጥሮስ ተነስቶ ተንቀሳቀሰ። ከእሳቱ መካከል ገብቶ በመቆም እሳቱ እየነደደ በውስጡ ጸለየ። ከእሳቱም ፍም በእጁ ዘግኖ በልብሰ ተክህኖው ላይ አኖረ። በእሳቱም ውስጥ ቆሞ ለረጅም ጊዜ ጸለየ። በልብሰ ተክህኖ ውስጥ ያለ እሳትም አይቀጣጠልም። ከዚህም በኋላ ሚስቱን ጠርቶ ያንን እሳት በመጎናጸፊያዋ ውስጥ ጨመረ። ረጅም ጸሎትን ጸለየ። እሳቱም ከልብሶቻቸው ምን አላቃጠለም። ህዝቡም አድንቀው እግዚአብሔርን አመሰገኑ። ህዝቡም ይህን ስራ በምን ምክንያት እንደሰራ ያስረዳቸው ዘንድ የከበረ ድሜጥሮስን ለመኑት። እርሱም ከሚስቱ ጋር ያለውን ገድሉን ገለጠላቸው። ያለ ውዴታው እርሷም ጋብቻን ሳትሻ እንዳጋቡት እንዲህ አለ፣ እነሆ በአንድነት እኛ 38 ዓመት ስንኖር በጋብቻ ስርዓት ከተገናኘንበት ጊዜ ጀምሮ በአንድ አልጋ አንድ ልብስ ለብሰን እንተኛለን። ግን ወንዶች ሴቶችን በግብር እንደሚያውቋቸው ሴት እንደሆነች አላውቃትም። በዚህ ሁሉ ዘመን በየሌሊቱ የእግዚአብሔር መልአክ ከሰማይ እየወረደ በክንፎቹ ይሸፍነናል። ይህንንም በዚህ ሁሉ ዘመን ከሰው ወገን ለማንም ከቶ አልገለጥኩም፣ ልገልጠውም ከቶ አልሻምና። ግን እናንተ ከበደል ትድኑ ዘንድ እርሱ እግዚአብሔር አዘዘኝ እንጂ አላቸው። ካዩትና ከሰሙት የተነሳ ሕዝቡ እጅግ አደነቁ፣ እግዚአብሔርንም አመሰገኑት። እርሱንም ስለማማታቸውም የበደሉትን በደል ይቅር ይላቸው ዘንድ እያለቀሱ ቅዱስ ድሜጥሮስን ለመኑት። እርሱም ስህተታቸውን ይቅር ብሎ በጎ ስራን ከሚጠላ ከሰይጣን እንጂ ከእናንተ አይደለምና አትዘኑ አላቸው። ከዚህም በኋላ ባረካቸው፣ ወደ ቤታቸውም ይገቡ ዘንድ በሰላም በፍቅር አሰናበታቸው። ከሊቀ ጳጳሳቱ ከቅዱስ ድሜጥሮስ ካዩት ታምራት የተነሳ እግዚአብሔርን እያመሰገኑ ወደ ቤታቸው ገቡ። በጸሎቱ የምትገኝ በረከቱ ከእኛ ጋር ትኑር፣ ለእግዚአብሔርም ምስጋና ይሁን ለዘላለሙ አሜን። ሰላም ለድሜጥሮስ እንተ በእዴሁ ተጽፋ ሀሳበ አዝማን ዘድህር ወእለ ሀለፋ አራየ ዮም ኃይለ ድንጋሌሁ በስምረተ አምላክ አልፋ አቁይሮ እሳተ በኩፋሩ ወለብእሲቱ በአጽፋ ለእለና ፈቁ ህዝብ ከመይኩን ተስፋ። በዚችም ዕለት ደግሞ ከፍልስጤም አገር መላዚ በሰማይትነት አረፈ። በረከቱም ከእኛ ጋር ትኑር፣ ለእግዚአብሔርም ምስጋና ይሁን ለዘላለሙ አሜን። ሰላም ለከ ሰማይት መላዚ ዘምድረ ፍልስጤም ወልደ አጋዚ ምህረተ ነዳያን እለቡ እንዘ እይስ የዚ ከመታ መክረኒ ናአ ናዛዚ
ቅድመ ይዳደቀኒ ሊተ እደሞት አሃዚ ከመ ታምክረኒ ነአ ናዛዚ ቅድመ ይዳደቀኒ ሊተ እደሞት አሃዚ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አማስሩ ወሰሉሱ ለመጋቢት በዛቲ ዕለት ኮኑ ሰማዕተ ቅዱሳን አርባ ሐራ ሰማይ በሀገረ ልብጥያ ዘአቅረብኩ ማእሌተ ዘኪሬ አእላፈ ምለተ ጸምዱከ ዘልፈ ለላ ነብ ተወከብ ዘንዴቴ መጽሐፈ እንተሰይከ እግዚኦ ጸሪቀ መበለት ውክፈ ምላሁ ቦላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባካያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል አዲው ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን ለዘ ጸሐፎ በክርታስ ወለዘ አጻፎን ዘይደርስ ለዘ አንበቦ ወለዘ ተርጎሞ በልሳን ሀዲስ ወለዘ ሰማ ካሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉን ባእስ ክቡረ ይምሃረነ ኢየሱስ ክርስቶስ ሰላም ለክሙ ጻድቃን ወሰማዕት ላዕረፍክሙ በዛቲ ዕለት መዋያና ለመንትሙ በብዙ ትዕግስት ሰአሉ ቅድመ ፈጣሪ በኩሉ ሰዓት እንበለ ንስሐ ኪያነ ይንሳ እሞት ሰላም ለክሙ ጻድቃን ዛቲ ዕለት ኩልክሙ እድ ዋንስ በባስማሪክሙ ቅዱሳነ ሰማይ ወምድር ማይበረ ስላሴ አንትሙ ዝክሩነ በጸሎትክሙ በእንተ ማርያም እሙ ተማህፀነ ለክርስቶስ በስጋሁ ወበደሙ ዛቲ መጽሐፈ ስንክሳር ዜና እግዝእትነ ማርያም እመብርሃን ወዜና መላእክት ትጉሃን ወዝክረ ነቢያት ቅዱሳን ወስብከተ ሐዋርያት ፍጹማን ወገድለ ሰማዕታት መዋዕያን ወዝክረ ኩሎሙ ጻድቃን እለኤሉ አድያማተ ስቃይ ወተጋድሎ ከመያብዝሁ መክሪተ ምግባራት ፍድውድ ክይለ ረድኤቶሙ ይቀበነ ለኩልነ ውሉደ ጥምቀት ወይቀባ ለአገሪትነ ኢትዮጵያ ለዓለመ ዓለም አሜን።